የሚሰራው የእግዚአብሔር ሰው ላይ የሚሰራው ለመንፈስ ቅዱስ ክብር ስጡት እስከ አንድ ጊዜ አክብሩላት ጌታ እግዚአብሔር ለኔ ያደረገልኝ እዚህ ጋር እንደምታዩ ነው ድንቁ ኢየሱስ ድንቅ ነው ለኔ ያደረገልኝ ማለትም በጣም በህይወቴ የተገረመኩበት ነገርም ነው ማለት ነው ሶስት ጊዜ 2014 ላይ ጋስታውስ ገባሁት ከዛ ሲገባስ በሶስቱ ሁለት ጊዜ እግዚአብሔር ሰው በሚገርም ሁኔታ ቤት ይኖርሻል አለኝ በሰዓቱ እኔና ባለቤቴ እንኳን ራስ ቤት ይቅርና ቆጠባ ማልቀጥበንም ክፍለ ሀገር ላይ ቤት ነበረን ከዛ ያን ትንቢት ከሰማ በኋላ ለባለቤቴ የእግዚአብሔር ሰው ቤት ይሰጣቸዋል አለኝ አልኩት እንዴት ይሆናል አልኩት አለኝ ከዛ ይሆናል እግዚአብሔር ያደርጋል አልኩትና እስኪ ለማንኛውም ቆጠባ ላይ ግባ አልኩት ከዛ አልገባም እሱም አልገባም ከዛ በኋላ እኔ ተውኩት ከዛ በኋላ በሂዳቱ ምን ተባለ ቤት ይሰጣቸዋል በማስሪያ ቤት አካባቢ የሚል ወሬ መጣ ወሬ ከመጣ በኋላ ከዛ የከተማ ካንቲባው ሲቀየር ጉዳው ቆመ ጉዳው ከቆመ በኋላ በቃ ይቀራል ብር አዘጋጁ ከ120% ከፍላላችሁ አዘጋጁ ተባለ ከዛ በኋላ ካንቲባው ሲቀየር ነገሩ ከቆመ በኋላ ደግሞ እንደገና በሂደት በኋላ እየጸለያለሁ ቤት ይሰጣቸዋል እና ብር አዘጋጁ እንደገና ተባለ ከዛ በኋላ እግዚአብሔር በሚገርም ሁኔታ ባለ 3 ማግኒታ ቤት በሚገርም ሁኔታ ያ ምንም አልቆጠበንም ምንም በቃ የምታይ ነገር ሳይኖር ባለ 3 ማግኒታ ቤት እግዚአብሔር ዛሬ ሰጣኝ እግዚአብሔርን አመስግኑልኝ ቆይ ቆይ ኢየሱስ ጌታ ነው አሁን ባለ 3 ማግኒታ ቤት እግዚአብሔር ሰጣኝ ያልሽ ነው ይሄ ሰነድ እሱ ነው ዶክመንት ይዛል እሺ እዚሁስ ቤት የሚፈልግ ሰው አንዳንዱ ሰው ሲያጨበጭ ቤት ያለው ነው የሚመስለው ይሁን ሰው ቤት ይፈልጋል አይደል እግዚአብሔር ቤት ሰጠኝ ያለች ነው ቆማቹ ለጌታ ክብር አምጡ እስቲ እንደገና እስቲ ቁጭ በሉ ጌታ ያክብራችሁ ኢየሱስ ጌታ ነው ኢየሱስ ጌታ ነው አዲስ አበባ ላይ ባለ 3 መኝታ ቤት አይደለም እናንተ ታውቃላችሁ አይደለ እንዴ አይደለ እግዚአብሔር አምላክ የእግዚአብሔር ሰው ሐዋርያ 2014 ዓመተ ምህረት ላይ አባታችን እንዲህ ብሎ ነው ቃል ያወጣላት ቤት ይኖራቸዋል ብሎ ትንቢት አወጣላት ይሄ ትንቢት ስትሰማ የምትቆጠበው ቁጠባ የላትም ኮንዶሚኒየም የገባችው እጣ የለም ምንም አይነት ፕሮሰስ የላትም ባዶ ነገር ላይ መጥቶ ትንቢት ተናገራት ምን አላት ቤት ይኖርሻል አላት እግዚአብሔር እንደተናገረው በአመቱ ባለ 3 መኝታ ቤት እግዚአብሔር ሰጠኝ ያለች ነው ለጌታ እስቲ ክብር ያለው ያምጣ እስቲ ኢየሱስ ጌታ ነው ሰነዱ ይሃውና ዶክመንቱ ይሃውና ሁሉ ያለቀ እስቲ ሁሉ ያለቀ በሉ ሁሉ ያለቀ መኖሪያ ቤት እግዚአብሔር ሰጥቷታል ደግማቹ ጌታን አክብሩላት እስቲ ኢየሱስ ጌታ ነው እግዚአብሔር የተጠቀመበትን እግዚአብሔር ባሪያ እግዚአብሔርን ምን ማለት ትፈልጋለሽ ከእንደገና ደግሞ እዚህ ጉባኤ ውስጥ ቤት በማጣት ለሚሰቃዩ በብዙ ችግር ውስጥ ያሉ በሚዲያ አንቺን የሚከታተሉ ሰዎች አሉ ለነዚህ ሰዎች አንቺ እንግዲህ ገሳውስ ገብተሽ ነው አይደል መጀመሪያ ገባሽ ሁለተኛ ገባሽ ሶስተኛ ገባሽ እግዚአብሔር ቃልሽን ፈጸመ ይሄን ላደረገ ጌታ ምን ትያለሽ ለሰዎችስ ምን ትያለሽ ሁለተኛ ደግሞ እንደገና የገባውበት ቤት ከደረሰኝ በኋላ ቀኝ ፈርተ በሙሉ ያማኝ ነበር ከዛ በእልሜ ታይኒቸ ምን አየሁት የእግዚአብሔር ሰው ሽባል ያደርግሽ የመጣ መንፈስ ነው ብሎ ሲጸል ያየሁትና ቀጥታ ወደ ተድኩ ወደ ጋስታውስ ሄድኩት አሁንም ከዛ ጋስታውስ እንደገባሁት ማጻኔ ላይ ሆዴ ላይ የሚገለባብጥ ነገር ነበር እንደዚህ በእጄ ስነካ ራሱ የሆነ ነገር በቃ ይታወቀኛል ከዛ እንደዚህ እንደገባ እግዚአብሔር ሰው ጋር እንደዚህ የገባው ያለ እግዚአብሔር ሰው አየኝና ቀኝ ፈርትሽን በሙሉ ያምሻል አለኝ አዎ አልኩት ሁለት ኩላልተም ጤነኛ አይደለም ሁለት ኩላልትሽ ያምሻል አለኝ አዎ አልኩት ማጻነሽ ላይ የሚያድ ነገር አለ አለኝ አዎ አልኩት ከዛ ልጅ ያለሽ አለኝ አዎ ሁለት ልጆች አሉኝ አልኩት ከዛ እግዚአብሔር እንደገና 5 ልጆች ይሰጥሻል ይሄ በሽታ ካንቺ ላይ ተነስተዋል አለኝ ከዛ አሜን ብዬ ሄርኩት ከዛ እዚህ አካባቢ ላይ የሆነ ስብራት ነገር የሚሰማኝ ነገር ነበር ከዛ ጋስታውስ ውስጥ እኔ ያለው ያ ስብራት ነገር የሚሰማኝ ጠፋ በሰዓቱ ከዛ እግዚአብሔር ደግሞ ደውሎ ምን ቀየረ ወደ ልጅ ቀየረ ከዛ አሁን የሶስት ወር ጽንስ በውስጥ ያለ ወንን ወደ ልጅ ቀየረ እግዚአብሔር ሰው ይሄ ደውሎ ተነቅሏል
እግዚአብሔር ላንቺ ገና አምስት ልጅ ይሰጥሻል አለኝ ከዛ በሰዓቱ እኔ ምንም እርጉዝ መሆነን አላቀም ከዛ በኋላ ከሁለት ወር በኋላ ሲሄድ እርጉዝ ነሽ አለኝ ግን እግዚአብሔር ደወን ወደ ልጅ ቀየረልኝ ለጌታ አስቲ አጨብጭቡ የቱ ጋር ነበር ሚያምሽ ኖ ኖ እዚህ ጋር ይወጋኛል ያልሽ ወደ ልጅ የተቀየረው እንደዚህ ያለች ነው ሰምታችኋታል አይደል ስገባ አለች የቤት ጉዳይ ብቻ አይደለም ይሆነልኝ ኩላሊትሽን ያምሽ ነበር ሁለት ኩላሊትሽን ወገብሽን ያምሻል ሚወጋሽ ነገር ነበር የእግዚአብሔር ሰው እንደዚህ አለኝ ከዚህ ሁሉ በሽታ ተፈውሰሻል ይሄ ብቻ አይግረምሽ አምስት ልጆች ተጨምረያለሽ አለኝ በሚያስገርም ሁኔታ ለብዙ ጊዜ ሲያመኝ የነበረው ያ በሽታ በሽታው ቀረና የሶስት ወር ልጅ ሆነ ያለች ነው ለጌታ ክብር አምጡ እስቲ ኢየሱስ ጌታ ነው ኡነት እኔ መጀመሪያ ላይ 2013 መግቢያ 14 ላይ በሰዓቱ እኔ ምንም ገንዘብ የለም የባለቤት እጅ ብቻ ነው የሚያይሰት ነኝ ግን ጋስታውስ ገባው እግዚአብሔር ብዙ በሮችን ከፈተ ለሱ በእኔ ሳይሆን በሱ ብዙ በሮችን ከፈተ እኔ ጋስታውስ ራሱ እንደ ቸርች መጠቀም ጀመርኩት ለምን እግዚአብሔር በቃ ብዙ በረከት ባረከን በብዙ በረከት ኡነት እግዚአብሔር ሰዎች እዚህ ያላችሁ ጋስታውስ ግቡ እስቲ ጌታና ክብሮላት ሲሜልዩ ባላላው የወላይታ ተወልደና የመጣውበት አየር ጤና እግዚአብሔር ክብሩ ይገባዋል አሜን የሰራልኝ ትልቅ ነገር ነው እግዚአብሔር በወጀብና በማአዘም ማአከል ነው የሚታወቀው ኢየሱስ ራ ለኔ አንድ ሳምንት አንድ አመት ሆነብኝ እቺ ልጅ 21 ግንቦት 21 ታማብኝ እስከ 28 ታመመችብኝና አክም ቤት ወሰርኩኝ መላ አልተገኘም ወገሻ ቤትም ወሰርኩኝ መላ አልተገኘም እኔና እኔ ነኝ ማቀው የደረሰብኝን ግን ኢየሱስ ሆይ ሐዋርያው ሐዋሳ ላይ ነው ኢየሱስ ከመጣ ልጄን አትግደልብኝ ያልኩኝ በውስጤ ጸሎት ያረግ ነበር ሳውላ ሰኞለት ያኔ ሰኞ በቃ ወሰጂው 28 ላይ ወሰጂ አክም ቤት ጤና ጣቢያ ወሰጂና አላርት ይልኳታል አላርት ስለቁ መላ ይገኛል ስሉኝ እኔ ጤና ጣቢያ ከርኩኝ ይሄ ነገር ከባድ በሽታ ነው አላርት ከሄደች ልጄ አትመጣም እግዚአብሔር ለኔ ሐዋርያው ሲያመጣልኝ ተያገለግልላታል እግዚአብሔር ልጄን ያድናታል ብዬ በተስፋ ቁጭ አልኩኝና ሰኞ ደረሰ እና ወደ ማታ አከባቢ ሰኞ መጣውኝ ልጄ ሶስቴ አራቴ በእጄ ላይ ሙታብኝ ነበር ሰውላ ያየ ካፍንጫው ደም እስከሚታመጣ ድረስ ነው የሆነችብኝ ግን እኔ ሌላ ልጅም ስላላየሁት የመጀመሪያ ልጄ ስለሆነች ለኔ ታምር ሆነብኝ በቃ ምትርፍልኝ አልመሰለልኝ ግን ሐዋርያው ጋር መላ አለ ኢየሱስ ክርስቶስ ጌታ ነው ጌታና ክብሩላት እስቲ አሁን እኔ ሳውራ እንኳን ለናንተ ለኔም ቀለለ ግን ያኔ ከበደብኝ እና መጣውኝና መኪና ውስጥ ሐዋርያው ጋር ዳላ ቃልኩኝ ትነቃለች ቤት እንዲው ይመልሳታል ከዛ በኋላ ደሞ ቀስ ካለና ደሞ ይመልሳል አራዬ ነገር ማይፈታተነኛል መሄድ አለብኝ ብዬ እሱን ብራውጥቼ ልምጣ ብሎ ሰጠኝና መጣው እሱ ሸኘኝ ከዛ መጣሁኝ መጥቼ ሐዋርያው ለሌላ ሰው ያገለገለ ያለ ልጄ እጄ ላይ ልትሞት ሁላ ደረሰች ከእንባ ውጭ ምንም ማቀው ታሪክና ታሪክ የለም ጋስታውስ ደሞ ጋስታ ሊገቡ ሄዱት ብዙዎች አሉና አራ አስቀድሟት ልትሞትባት ነው ተብዬ ቀድሜ አንዱ አስተወጣ አገባው ሲገባ ምንም ነገር ቆልታየኝም ልጄ ልትሞት ነው አባ ልትሞትብኝ ነው ያልኩ ያለቀስኩ ነው ግን ሐዋርያው ኢየሳቄ ነው የሚሰራው እሱ ያሳ ኢየሳቄ የሚያወራው ቃላት መሬት ላይ ጣብ እንደማይል አይቻለው ክብር ለኢየሱስ ጌታ እንደስ ያለው ሰው ያክብር እስቲ እኔማ ያኔ የሚቀልጥብኝ ነው የሚመስለኝ ጭንቄ ያልደረሰብኝ ነው የሚመስለኝ ግን ልዩ አይዞሽ እስኪ እንዲህ በያለ እሺ አልኩኝ ክፉኔ አያገኘኝም በይ ክፉኔ አያገኘኝ ሶስት ጊዜ በያለኝ ሶስት ጊዜ አልኩኝ አሁንም ልጄ ልትሞትብኝ ነው ያልኩ አፋፉን ያስኩ ነው ሌላ ነገር እንዳይናገር እንደው እየከለከልኩ ነው ልጄና ልጄን ስላየሁት እና ሐዋርያው ጸለየልኝ ልዩ አይዞሽ ልጅሽ አትሞችም ማለ እዮ ልጅ አልሞተች በሕይወት አለች ክብር ለጌታ ክብር እስቲ ደስ ያለው ሰው ያመጣል ኢየሱስ ያድናል አዲስ አበባ ሲለጌታ ክብር ቆማችሁ እንደገና ክብር አምጡ እስቲ አማናዳ አይሳያና አይታሉ አርጋ
مانادا ايسيايانا ايتانو ايفا مليدابا اجسياجي ايدابا كويس يسوس جيتانو اونتين نو ملاچو اچي سيت يا موت لجيزا گبتانو هياو يهونه لجيزا يوطاچو دگماچو لگيتا ايقللباچو اچپچپ وست امچو ونستي جيتا ملكام نو اندي بلانيا لچابا هولتنيا ليش تطفا اباتالچ ليش تفتا بيي گمبو لاي بيي گرگداو لاي يا افالگوني ماستاوقيا تلطفالچ اباكاچو ياياچو ياياچو يالچ انت گا گباچ انت اندزي الكات منم اتچنقي بزي سات ودبيت يهدچ ايالو الكات كزا بوحالا سلك تدوللات ايبي تگنيچالچ جيتا تگمچ جيتا كبرستي هلتال سالو Tashempe, Tosaganata, Netosaganata, Tosaganata, Haika Bakata, Ayabaka, Mogeta Baka, Nepatadasa, Hasai Tish, Lakemotish, Shora Sukishin Kato Saworka, Neto Saworka. Yes, Getana, Amen, and Jatun Kafargo, a Neger Munyan. አሁን ነው ገና ማስተውሳ ያቺ ሁለት ስም ያለሽ አንቺ ነሽ አው ኢየሱስ ጌታ ነው ኢየሱስ ጌታ ነው አሜን እኔ እንደዚህ እንባ እጪ አላገም በህይወት እሷ ቀድም እንደምትለው እኔ ሲካለች ታለቅሳለች እኔን ጭምር አትሳቅ ያለች ነው አትሳቅ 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 ጌታ መልካም አይደለም መልካም ነው ዘርጎጃቸው አንደኛ እንዲህ ይሆናል በዚህ አመት ቤታችሁ ላይ ሞትና ሀዘን አይሆንም አሜን በዚህ አመት ሞትና ሀዘን አይሆንም አሜን ሁለተኛ በህይወት ያለ የጠፋ ያንተ በሰብ በክርቡ ታገኛለህ አሜን በሰብን ታገኛለህ አገኛለሁ ልጆችን ታገኛለህ አሜን ባልሽን ታገኛለህ አሜን ከቤታችሁ የወጣ ሰው በክርቡ ይመለሳል አሜን እሱ አለችኝ እየጨውኩ ነበር የመጣው ያዘንኩ ሲደርስ ግን እነ በጌታ መንፈስ አያለው አንቺ ዝነሽ ያቺ ልጅ ወደ ቤት እየመጣች ነው እና ሰላም በስቲ ለጌታ እልልታ ጭብጨባ ደስ ያለው እልልታ ጭብጨባችሁ ስማ ቃለን የሚፈጸም አምላኬ ነገረኝ አምላኬ ነገረኝ I'm lucky in a girl.